ከ10 ሚሊዮን ብር በላይ ወጪ የተደረገባቸው የመሰረተ ልማት ግንባታዎች ተጠናቀው ለአገልግሎት መብቃታቸውን የክምር ድንጋይ ከተማ አስተዳደር አስታወቀ። ለመሰረተ ልማት ግንባታው የከተማዋ ነዋሪዎች ከ1 ሚሊዮን ብር በላይ ጥሬ ገንዘብ ድጋፍ አድርገዋል። በክምር ድንጋይ ከተማ አስተዳደር የተገኘውን ተሞክሮ በሌሎች ከተሞች ለማስፋት እንደሚሰራ የደቡብ ጎንደር ዞን አስተዳደር አስታውቋል። አሻግሬ መንገሻ በደቡብ ጎንደር ዞን ጉና በጌምድር ወረዳ ስር ትገኛለች። የክምር ድንጋይ መሪ ማዘጋጃ ከተማ ከተማዋ በመሪ ማዘጋጃነት ከተዋቀረችበት ጊዜ ጀምሮ የተለያዩ የመሰረተ ልማት ግንባታዎችን በማከናወን ነዋሪውን ተጠቃሚ አድርጋለች። በዘንድሮ ዓመትም ከ10 ሚሊዮን ብር በላይ ወጪ ተደርጎባቸው የተገነቡ የተለያዩ መሰረተ ልማቶች ተመርቀዋል። የክምር ድንጋይ መሪ ማዘጋጃ ቤት ዋና ስራ አስኪያጅ አቶ ፍሳ ባህሩ የመንገድ የመብራትና ሌሎች የመሰረተ ልማት ግንባታዎች መከናወናቸውንም ተናግረዋል። ከዚህ በፊት ያው ብዙ ስራዎችን ሰርተናል። ባለፉት አመታት ከባለፈው አመት ከዛ በፊት ጀምሮ የተለያዩ ስራዎች ሰርተናል። የኮብልስቶን መንገድ ስራ ሰርተናል። የፓውዛ መብራት ሰርተናል። የጠጠር መንገድ በሰፊው በተደጋጋሚ ያው በየአመቱ የምንሰራው ስራ ነው። እነዚህን በማስቀጠል በዚህ በጀት አመትም ያው የገቢ አቅማችንን በማሳደግ ከ10.7 ሚሊዮን ብር በላይ በዚህ በጀት አመት ሰብስበናል። ያም የቅዳችንን 127% አካባቢ ነው የፈጸምነው። ይህንን መሰረት አድርገን አሁንም ባለፉት አመታት የተጀመሩትን የመሰረተ ልማት ስራዎች በተለይ ጠጠር መንገድ፣ የውሃ ማፋሰሻ ዲች እና ሌሎችንም የእንስሳት ገበያ ማዕከል ግንባታን ጨምሮ ሌሎችንም ግንባታዎች ስንገነባ ነው የቆየ ነው። በመሰረተ ልማት ግንባታው የህብረተሰቡ ተሳትፎ የላቀ እንደነበር የገለጹት ስራ አስኪያጁ ከአምስት ሚሊዮን ብር በላይ በጉልበት በቁሳቁስና በጥሬ ገንዘብ ድጋፍ አድርጓል ብለዋል። ማህበረሰባችን በዚህ አመት ብቻ በጥሬ ገንዘብ ከ1.1 ሚሊዮን ብር በላይ ለልማቱ አስተዋጽኦ አበርክቷል። በዚህ አመት ብቻ በዛ ውጭ ደግሞ በቁሳቁስና በጉልበት ከ4.2 ሚሊዮን ብር በላይ ወጪ የፈጀ አሁንም ለልማት አስተዋጽኦ አበርክቷል። ህብረተሰቡ ከገንዘቡ ባሻገርም በጉልበቱም በተለያዩ ሀሳብ በመስጠትም ድጋፍ እንዳደረገም ነዋሪዎቹ ገልጸውልኛል። ከኪሱ እያወጣ ከልጆቹ እየመነጨቀ ከተማዋ እንድታድግ ከፍተኛ ጥረት የሚያደርግ ህዝብ ነው። የጉልበት የገንዘብ ያልተደረገ ጥረት የለም። ያለመው ራሱ ህዝብ እኮ ነው። ይህን የሰራው ህዝብ ነው ማለት ይቻላል። ሲመሰረትም ህብረተሰቡ ይቺ ከተማ የኔ ናት በማለት በራሱ ገንዘብ እያወጣጣ በራሱ ህልውና ልማቱን እያለማ ለዚህ ያደረሳት ነው እና በአሁኑ ወቅት ከተማችን በጥሩ ልማት ላይ ያለች። ከሚያደርጉት ድጋፍ ባሻገር በአካባቢው የተሰሩ መሰረተ ልማቶች ዘላቂነት እንዲኖራቸው፣ እንዳይበላሹም እንዳይፈርሱም በተደራጀ መንገድ በየአካባቢው በየሰፈሩ እንደሚጠብቋቸው ነዋሪዎቹ ገልጸውልኛል። እንደ ግል ንብረት ነው የምንቆጣጠራት ልማታችን። ውሃዎች፣ ቦዮች በትክክል ክረምት ላይ መንደሮች እንዳይዋጡ ቦኖዎችም በትክክል እየሄዱ ከወንዝ ጋር እንዲገናኙ እያደረግን በልማትም የተሳተፍንባት ነው የምንገኘው። አሁንም ይህቺ ከተማ የምታድግ በመሆኗ ነገም ቢሆን ካለን ከምንሰራው ከምንበላው እየቀነስን ከተማችን የማልማት ፍላጎትና አላማ ስላለን ለወደፊትም ወደኋላ የምንለው አላማም የለንም። የጉና በጌ ምድር ወረዳ ዋና አስተዳዳሪ አቶ ጌትነት አስናቀ በመሪ ማዘጋጃ ከተማዋ የተገኘውን ውጤት ለማስቀጠል ቀጣይ በትኩረት እንሰራለን ብለዋል። ልማት የጠመው ማህበረሰብ ያለበት አካባቢ ነው። ስለዚህ የልማት ጥያቄው ከፍተኛ ነው። አሁን በከተማችን ማህበረሰብ ጋር በመግባባት የሚታዩትን ዛሬ ያስጎበኘናቸው መንገዶች በቂ ናቸው ብለን አይደለም። ጅምሩ በብዙ ችግር ውስጥ ሆነን እነዚህን መስራታችን ለከተማው ማህበረሰብ ትንሽ ማነቃቃት የጨመረ ስለሆነ ይሆናል ብለን አስበን የሰራንበት ሁኔታ ነው። የደቡብ ጎንደር ዞን ምክትል አስተዳዳሪ አቶ አገኘው ካሳ ህብረተሰቡ አካባቢውን በልማት ለመለወጥ ያደረገው ርብርብ የሚበረታታ ነው ብለውታል። በአጭር ጊዜ ውስጥ ከጦርነት ስነ ልቦና ወጥቶ አካባቢውን ለመለወጥ ያደረገው ጥረት እጅጉን የሚደነቅ ነው። በዚህ እነዚህ መሰረተ ልማት ግንባታ ስራዎችም የህዝቡ ተሳትፎ የላቀ ነበረ። በክምር ድንጋይ መሪ ማዘጋጃ ከተማ የተገኘውን መልካም የልማት ልምድ ወደ ሌሎቹ ለማስፋትም በትኩረት ይሰራል ብለዋል። በዞናችን ካሉ የማዘጋጃ ቤት ከተሞች በማዘጋጃ ቤታዊ አገልግሎት ገቢ በመሰብሰብ ከ120% በላይ ያከናወነ ከተማ ነው። ከሌሎች ከተማ አስተዳደሮች ካልሆኑ በስተቀር በመሪ ማዘጋጃ ቤት ደረጃ የገቢ መሰብሰብ አቅሙ ከፍተኛ የሆነው ይሄ ከተማ ነው። ይሄን ገቢ መልሶ ለአካባቢው ማህበረሰብ የላቀ አስተዋጽኦ ሊያደርግ በሚችል አኳኋን መልሶ ለልማት እየዋለ ያለ ከተማ ነው። በጣም ትምህርት የሚወሰድበት ነው።